ካናዳ ኢንፋንስ ስኮላርሺፕ 2022-2023 በሀገረ ካናዳ መማር ለሚፈልጉ መሆኑ ኦፖርቹኒቲው ለአፕሊኬሽን አድሚኒስትሬሽን ዩኒቨርሲቲ ኦፍ ዊንሰር አሁን ላይ ክፍት ሆኗል ማለት ነው። ይህም ተማሪዎች 2023-2024 አካዳሚክ ይር ላይ የሚማሩት መሆኑ አድሚሽን ታይሙ ቦዝ ካናዲያን እና ኢንተርናሽናል ስቱደንት ፉል ታይም አፕሊኬሽንን በማመልከት ይማሩ ዘንድ ክፍት አድርጓል ማለት ነው። 80% የሚሆነው አድሚኒስትሬሽን አቨሬጁ ለኢንተርናሽናል ተማሪዎች የሰጠው ዩኒቨርሲቲ ኦፍ ዊንሰር ኢንትራንስ ስኮላርሺፕ ሪከመንድድ የሚደረግ ትልቅ ዩኒቨርሲቲ ነው ማለት ነው። ስኮላርሺፑ ኦፕን የተደረገው የአሜሪካን ስቱደንት፣ ኢንተርናሽናል ስቱደንት አስ ዌል አስ ካናዳን ስቱደንት ነው። ይህም ተንፈቃደኛ የሆናችሁ ማስተርስ ዲግሪ ወይ ደግሞ ፒኤችዲ ዶክተራል ዲግሪ ፕሮግራም በዩኒቨርሲቲ መሰልጠን የምትሹ በሙሉ ክፍት ሆኖላችኋል ማለት ነው። በዚህም አኑዋል የማስተርስ ዲግሪ ፕሮግራም ስትማሩ ሜጀር ፔፐር ስትሪሙ አኑዋሊ 7500 የካናዳ ዶላር፣ ማስተርስ ዲግሪ ደግሞ ነን ቴሲስ ከሆናችሁ ደግሞ ነን ሜጀር የሚባለው የዊዛውት ቴሲስ ከሆነ 3700 ፐር ይር የካናዳ ዶላር፣ ዶክተራል ዲግሪ ደግሞ 4 አመታት የሚፈጅ በመሆኑ 7500 ፐር ይር የትምህርት ወጪያችሁን የሚሸፍን መሆኑን ገልጿል ማለት ነው። ወደ 38 የሚደርሱ የዩኒቨርሲቲ ኦፍ ዊንሰን ያዘጋጃቸው ግራጁዌት ፕሮግራም ሲኖሩ እናንተ የሚበጃችሁን ኤምኤስሲም ፒኤችዲም ሁለቱም ሚክስድ ስለሆነ የሚሆናችሁን ዲፓርትመንት በመምረጥ ኤሊጂብል ክራይቴሪያውን በማሟላ ታመለክቱ ዘንድ ስንገልጽላችሁ ከኤሊጂብል ክራይቴሪያው መካከል የመጀመሪያው የሚሆነው በግራጁዌት ፕሮግራም ላይ ያጠናቀቃችሁ በሙሉ ማለት ኦልሬዲ ዲግሪያችሁን የተቀበላችሁ፣ የቤዚክ አካዳሚክ ውጤታችሁ ደግሞ ኤክሰለንት የሆነ፣ በታይም ኦፍ አድሚሽናችሁ ሰዓት ኦልሬዲ ዩኒቨርሲቲ ዲግሪያችሁን የተቀበላችሁ፣ በዚህም ማለት አቨሬጅ ውጤታችሁ 80% ኦር ደግሞ ከዛ በላይ የሆናችሁ መሆን ይጠበቅባችኋል የሚል በሜጀርነት ያስቀመጠው እንዳጠቃላይ ሲሆን እንዴት አድርጋችሁ ማመልከት እንደምትችሉ ደግሞ የተገለጸው በኖርዘርን አሜሪካ ስኮላርሺፕ አፕሊኬሽን ሰሚት የሚደረገው ፉል አፕሊኬሽን ፓኬጅ በአድሚኒስትሬሽን በአካዳሚክ ፕሮግራሙ የኢንዲቪጁዋል ፕሮግራም አፕሊኬሽን በኩል በመሆኑ ከጃንዋሪ 1-2023 የተዘጋጀውን የኦንላይን አፕሊኬሽን ፎርም በማሙላት የተጠየቃችሁ ዶክመንት አለ። እንደየ ዲፓርትመንቱ የሚለያይ ሲሆን የተጠየቃችሁትን ዶክመንት እና የምትጽፉትን ኢሴ ፒኤችዲ ዶክተራል ዲግሪ ፕሮግራም አመልካቾች ደግሞ ሪሰርች ይጠይቃችኋል። ፕሮፖዛላችሁንም አንድ ላይ ሰብሚት በማድረግ ምን ያህል ፔጅ ነው የሚጠይቀው ምን ያህል ወርዶች ነው የሚጠይቀው የሚለው ልክ እንትኑን ስትከፍቱት የአፕሊኬሽን ፎርሙን ስትከፍቱት ፒኤችዲ ዶክተራል ዲግሪ ፕሮግራም ብላችሁ ስትሉት የሚገልጽላችኋለ። በዛ መሰረት ታስረክቡ ዘንድ ስንገልጽላችሁ አመልካቾች መልካም እድል እንዲገጥማችሁ በመመኘት እና ያው ፉል ታይም የሚለውን ፉል ታይም እንደምታመለክቱ በመግለጽ ጭምር ነው። ሰላም።